እናመሰግናለን ወደ ቀዳሚው ዜና አልፋለሁ። በፓሪስ የ2024 ፓራሊምፒክ ላይ ለመሳተፍ ለሚኒማ ማሟያ የሚካፈሉ ተወዳዳሪዎችን ለመምረጥ የኢትዮጵያ ፓራሊምፒክ ኮሚቴ ማጣሪያ ውድድር አስጀምሯል። በበጀት ረት ምክንያት በተፈለገው ልክ መንቀሳቀስ እንደከበደው ግን ተቋሙ ይፋ አድርጓል። አንዱ ዓለም ቡታ ተጨማሪ ዘገባ አዘጋጅቷል። There is a minute of Ethiopia. She looked ever so impressive. ኢትዮጵያ በዓለም አቀፍ ደረጃ ከአትሌቲክስ ስፖርት ቀጥሎ ውጤታማ የሆነችው ፓራሊምፒክ ላይ ነው። በአግሪቱ ለፓራሊምፒክ ስፖርት የሚሰጠው ትኩረት ግን ከጊዜ ወደ ጊዜ ስለመቀነሱ ስፖርተኞችና የዘርፉ ሙያተኞች ይናገራሉ። ይህ ሆኖ ሳለ ግን በፓሪስ የ2024 ፓራሊምፒክ ላይ ለመሳተፍ የኢትዮጵያ ፓራሊምፒክ ኮሚቴ ከፊቱ ሁለት የማሟያ ውድድሮችን መካፈል ይኖርበታል። ለዚያም ይረዳው ዘንድ ዱባይ ላይ ለሚካሄደው ግራንድ ፕሪክስ ሚኒማ ማሟያ ውድድር ተወዳዳሪዎችን ለመምረጥ በኢትዮጵያ ስፖርት አካዳሚ የማጣሪያ ውድድር በማድረግ ላይ ይገኛል። ከዛሬ 5 ወር በፊት የኢትዮጵያ ሻምፒዮና አካሄደናል። እዛ ላይ በመጣው ውጤት ከአንድ እስከ 3 የመጡትን ከየስፖርቱ አይነት ማለት ነው አድርገን ነው የጠራ ነው። የፓሪስ 24ን ውድድር ለመሳተፍ ሁለት ስሎት ማሟላት አለብህ ወይም ደግሞ ሁለት ሚኒማዎች ማሟላት አለባቸው። ዱባይ ውድድር እናካሄዳለን። አሁን ዱባይ ውድድር ላይ ለመሄድ ነው ይሄንን ማጣሪያ እናረጋው። ስለዚህ ዱባይ ላይ እንሳተፋለን። ዱባይ ላይ ምናመጣው ውጤት አንድ ኮንሲደር ይደረግልናል። ሁለተኛ ደግሞ ኮቤ ላይ ወይም ጃፓን ላይ ሌላ ውድድር አለ። በሁለተኛ ደረጃ ደግሞ እዛ ሄደን ምናደርገው ወርልድ ቻምፒዮን ነው የሚባለው። ይሄኛው የዱባይው ግራንድ ፕሪ ነው የሚባለው። ተወዳዳሪዎች ግን ቅሬታ አላቸው። ኑና ተወዳደሩ በ12 አለ ተባለ እንጂ ካምፒሳን ገባ ምንም ዝግጅት አናረግ። ለሀገር እኮ ምን ወዳደረው ያገር ለሀገር ምን ወዳደረው ሰው ደሞ እንዴት እንደዚህ ይደረጋል? በራሳችን ባጀት የለም አሉንና ከትንሽ ልጆች ነው የመጡት እዚህ ላይ ማለት ነው የተሳተፉት። ለምን እድላችን እንሞክራለን ብለን ነው እዚህ የመጣነው በራሳችን ባጀት ማለት ነው። የኢትዮጵያ ፓራሊምፒክ ኮሚቴ በጀቱን የሚያገኘው በዋናነት ከዓለም አቀፉ ፓራሊምፒክ ኮሚቴ፣ ከባህልና ስፖርት ሚኒስቴር እንዲሁም ከውስን አጋር አካላት ነው። ተወዳዳሪዎች የሚያነሱ ቅሬታ ውሃ የሚያነሳ ስለመሆኑ ቢታመንበትም ግን ኮሚቴው በፕሬዝደንቱ በኩል የበጀት ችግር አለብኝ እያለ ነው። በጀት የለንም። እኛ በጣም አሳሳቢ የሚሆንብን ነገሮች የበጀት ነገሮች ናቸው። አሁንም የረባ በጀት ኖሮን አይደለም ከስፖርት ኮሚሽን ወይም ደግሞ ከባህልና ስፖርት ተመደበልን ገንዘብ አመታዊ በጀታችን 176 ሺህ ብር ነው። 176 ሺህ ብር እቺን አሁን ውድድር እንኳን ለማሟላት አትበቃንም። እንኳን የሻምፒዮና ውድድር የኢትዮጵያ ሻምፒዮና ብለን ለማካሄድ ማለት ነው። ለዩ ድጋፍ የሚያሻቸውን የህብረተሰብ ክፍሎች ላቀፈው የኢትዮጵያ ፓራሊምፒክ ኮሚቴ የሚበጀትለት በጀት ይስተካከልለት ዘንድ ምን መደረግ ነበረበት? ከመንግስት ግን ይሄ በጀት ሲመደብ የፓራሊምፒክን ግንዛቤ ያለው ባለሙያ ወይ ደግሞ ስለ ፓራሊምፒክ የሚያቅ እዛው ተሳትፎ የበጀት አመዳደብ ሲስተሙን ማስቀየር የሚችል ወይ ደግሞ ግንዛቤ መስጠት የሚችል ሰው እዛው መኖር ነበረበት። ኢትዮጵያ በፓራሊምፒክ ተሳትፏ ቶኪዮ ላይ በትዕግስት ገዛኸኝ የወርቅ ሜዳሊያ ማግኘቷ ሲታወስ፣ ሪዮ ላይ ደግሞ በታምሩ ደምሴ የብር ሜዳሊያ ባለቤት ሆናለች። It's looking pretty good. It's outside that Paralympic and world record. But Manixa of Ethiopia takes it. Keita was going to get home to the medal places. It wasn't to be for her. የኢትዮጵያ ዋንጫ የጥሎ ማለፍ ጨዋታዎች ዛሬም ቀጥለው እየተከናወኑ ነው። በአሁኑ ሰዓት ሀዲያ ሆሳዕና ከወላይታ ዲቻ ጨዋታቸውን እያደረጉ ነው። ጨዋታው 7:00 ሲል የጀመረ ሲሆን እኛ ስቱዲዮ እስከገባንበት ሰዓት ድረስ ሀዲያ ሆሳዕና ጨዋታውን 2-1 በሆነ ውጤት እየመራ ይገኛል። ቀን 9:30 ሲል ደግሞ ቅዱስ ጊዮርጊስ ከሻሸመኔ ጋር በአዲስ አበባ በቢቂላ ስታዲየም ጨዋታቸውን ያደርጋሉ። እስከ አሁን 4 ክለቦች ሩብ ፍጻሜ መድረሳቸውን አረጋግጠዋል። አዳማ ቢሾፍቱን፣ አርባ ምንጭ ባህር ዳርን፣ ፋሲል ከነማ ደብረ ብርሃን እንደዚሁም ኢትዮጵያ መድን ነገሌ አርሲን በመርታት ቀጣዩን ዙር የተቀላቀሉ ክለቦች ናቸው። የኢትዮጵያ ቡና እግር ኳስ ክለብ ከሰርቢያዊው የአካል ብቃት አሰልጣኙ ማርኮ ብላሶቪች ጋር ተለያየ። ከክለቡ ባገኘነው መረጃ መሰረት ማርኮ ብላሶቪች ለክለቡ የመልቀቂያ ጥያቄ አቅርበው ክለቡም ያቀረቡትን ጥያቄ ሁኔታዎችን ከግምት ውስጥ በማስገባት መቀበሉ ተሰምቷል። ይበንዲ እንዳለ ኢትዮጵያ ቡና ከአሰልጣኙ ኒኮላ ካቫዞቪች ጋርም ሊለያይ ጫፍ ላይ ደርሷል። አሰልጣኙ የመልቀቅ ፍላጎት ቢኖራቸውም ክለቡ እንዲያሰናብታቸው ፍላጎት አላቸው ተብሏል። ምክንያቱ ደግሞ ውላቸው ላይ የተቀመጠውን በተለይ ክለቡ ካሰናበታቸው የሚያገኙትን
ክፍያ ታሳቢ አድርገዋል ብለዋል ምንጮቻችን። ኢትዮጵያ ቡና በአሰልጣኝ ኒኮላ ካባዞቪች በጥቅሉ ደስተኛ አይደለም። አሰልጣኙ ቡድኑን ለሰባት ጨዋታዎች መርተው ሁለቱን ሲያሸንፉ በሁለቱ አቻ ተለያይቷል። በቀሪ ሶስቱ ጨዋታዎች ደግሞ ተሸንፈዋል። ወደ ውጭ ስፖርት ዘገባዎች